ህብረት ባንክ የስፖርት ዜናዎችን አጋር ነው እናመሰግናለን። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ወሳኝ መርሃ ግብር ለመምዱን በባህር ዳር ማድረግ ጀመረ። ከማዳጋስካርና ኮትዲቫር ጋር ላለበት ጨዋታ በአሰልጣኝ ወጣባት የሚመረው ስብስብ 24 ተጫዋቾችን ይዞ ትናንት ዝግጅቱን ጀምሯል። ዛሬ ደግሞ አብዱል ከሪም ወርቁ በጉዳት ምክንያት ከብሔራዊ ቡድኑ የተቀነሰ ተጫዋች ሆኗል። በግብጽ የሚገኘው ሽመልስ በቀለ ዋሊያዎቹን በቀጣዩ ቀናት እንደሚቀላቀል የሚጠበቃል። ዋሊያዎቹ በቀጣይ ሮብ ከማላዊ ብሔራዊ ቡድን ጋር አቋማቸውን የሚፈትሹበት የወዳጅነት ጨዋታ ያደርጋሉ። መጋቢት 15 ከማዳጋስካር ጋር በባህር ዳር ዓለም አቀፍ ስቴዲየም ተጫውተው ከስድስት ቀናት በኋላ ደግሞ ቢጃን በመሄድ የካሜሮን አፍሪካ ዋንጫ ላይ መሳተፍ እድላቸው መልስ የሚያገኝ ይሆናል። አዲስ ግዳይ እሽማሉ የኢትዮጵያ ቡና አማካኝ ዊሊያም ሰለሞን በእግር ኳስ ለታዳጊዎች እየተሰጠ ያለው ትኩረት ከቀደመው ጊዜ የተሻለ መሆኑን ተናገረ። ከኢቲቪ ስፖርት ጋር ቆይታ ያደረገው ተጫዋቹ ከአሰልጣኝ ካሳ ያራጌ ጥሩ ልምድ እየቀሰመ መሆኑንም ጠቁሟል። اسماعيل አሚን ተጨማሪ አለ። Nasser is the latest to join it, comes off to the left side. This will be the net. There's no doubt about it. በኢትዮጵያ ቡና የመሃል ክፍል ሁነኛ ሚና እየተወጣ የሚገኘው ዊሊያም ሰለሞን በዘንድሮ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ድንቅ እንቅስቃሴ እያሳየ የሚገኝ ወጣት ተጫዋች ነው። ትውልዱና እድገቱ በሐረር ከተማ የሆነው ይህ ወጣት የእግር ኳስ ህይወቱን በኢትዮጵያ ወጣቶች ስፖርት አካዳሚ እንደጀመረ ይናገራል። ካር ትሬኒንግ የጀመረው 2006 ነበር። አንደር 13 ማለት ነው። ከ13 ዓመት በታች ነበር የጀመርነው እና ሐረርን በመወከል እንት ነበር የመጣነው አዳማ። አዳማ ላይ ባሳየ ነው የእግር ኳስ ክለብ እንት ነው የገባነው ማለት ነው። ወጣቶች ስፖርት አካዳሚ 2008 ከ2008 እስከ 2010 አካባቢ ወጣቶች ስፖርት አካዳሚ መቆየት ይችላል። ከዛ ባሻገር ደግሞ 2011 ላይ መከላከያ አንደር 20 ገብቻለሁ። ግን ከወረደ አመት በኋላ ሱፐር ሊግ በገባበት አመት ላይ ሙሉ ጨዋታው መጫወት ይችላል ማለት ነው። ማን ጥሩ ነገር ነበር ያሳለፈው እና አሁን ደግሞ 2013 ላይ ጥሩ ነገር በማሳየት እዚህ ኢትዮጵያ ቡና አገኛል። የቅዱስ ጊዮርጊስን አቤል እንዳለና የማንቸስተር ሲቲውን ሪያድ ማህሬዝን ያደነቀ እንዳደገ የተናገረው ዊሊያም ሰለሞን የሰውነት መግዘፍ ለእግር ኳስ ስኬት ማስተማመኛ እንዳልሆነ ጠቁሟል። ያው የኢትዮጵያ እግር ኳስ ካሁን በኋላ በፊዚካል ሳይሆን በአእምሮና በአቅም ጉዳይ ቢሆን ብዬ አስባለሁ። ምክንያቱም ማንም ሰው አቅሙን ተማምኖ አቅም ካለው ራሱ የራሱን ነገር ማሳየት ይችላል ብዬ አስባለሁ። ምክንያቱም እግር ኳስ የአእምሮና የብቃት እንጂ የሰውነት ክህሎት በደንብ አለበት ብዬ አላስብም። ታዳጊዎች ላይ እየተሰራ ያለው ስራ ከበፊቱ አሁን የተሻለ እንደሆነም ሳይገልጽ አላለፈም። ያው በፊት ባይኖርም አሁን ግን ሀሪፍ ሀሪፍ አሰልጣኞች እየመጡ ስለሆነ እድሉን እያገኘ ይገኛሉ። ከኔም የተሻሉ ልጆች አሁን በዚህ ሰዓት ላይ ፕሪሚየር ሊግ ለሚጫወቱም አሉ። ያው ብቻ አሁን ሀሪፍ ነው እያልኩ አስባለሁ። ለታዳጊዎች የሚሰጠው እድል ማለት ነው። ከድሮ በተሻለ ሁኔታ በጣም እየተንቀሳቀሰ ታዳጊዎች ላይ እየተሰራ ነው ያለው። ከኢትዮጵያ ቡና አሰልጣኝ ካሳ ያራጌም ብዙ ልምዶችን እየቀሰመ እንደሚገኝ ተናግሯል። ምክንያቱም በሀገራችን ላይ ያልተለመደ ጨዋታ ነው እሱ ማለት ነው። እኛ የተከለ ሰውነት ብቻ ሳይሆን ዋናው እሱ ጋር አይምሮ ነው። አይምሮ ሬዲ ከሆነ ሁልጊዜ መስራት ይችላል እሱን ስራ ማለት ነው። እና እግር ኳሱንም በቀላል መንገድ ትጫወተዋለህ። በብዙ ነገሮችን በልጠህ ማሸነፍ ትችላለህ። ሰውነት ካላቸው ልጆች የተሻለ ማለት ነው። እና ያው አብዛኛው አሰልጣኞች ይህን ነገር ተረድተው በሰውነት ሳይሆን በጨዋታ በኳስ በብዙ ነገሮች አንግሎች ቢያው ደስተኛ ነኝ ይያስባሉ። ብዙ ልጆች የሚገኛሉ ይያስባሉ። ወደ ውጭ ዜናዎቻችን ስናልፍ ደግሞ ሰርጂዮ አጉዌሮ ከ10